ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን በሸገር ካፌ ባብዱ ወንበር እንገኛለን አብዱ እንዴት ሰነበትከ እንደምን ሰነበትሽ ማዛ እንደምን ሰነበታችሁ አድማጮቻችንም ሳምንት በዚህ ወንበር ላይ ያነሳ ነው በአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ አዋጅ ላይ ተካሄደው ውይይት ተጨማሪ ማፍታታት እንዲካሄድበት አድማጮች ጠይቀዋል። ለምን ጠይቀዋንልም? በዚህ ላይ ተነሱት ነጥቦች አንደኛው ህገ መንግስታዊ አካሄድ አልተከተለም የሚለው ሐሳብ ያንዳንድ ሰዎች ሐሳብ ነው ዛሬም ከፓርላማው ውጪ ማለት ነው። በሌላ በኩል በክልሎች በህዝቦች መካከለ ለሚነሱ አለመግባባቶች ይፈታል ተብሎ የታመነበት መዋቅር ለስከዛሬ ችግር በቂ መፍትሄ ባለመስጠቱ ችግሩን የሚፈትሽ የሚመረምር ሐሳብ የሚያቀርብ ኮሚሽን ቋቋሙ ከህገ መንግስቱ ውጪ አይደለም የሚሉት ሐሳቦች ናቸው እንግዲህ ተነሱት። አብዱ እንደገና ወደ ኋላ መለስ ብለን بنመለከት በአንዳንድ ህገ መንግስቱ በሚረቀበት ጊዜ አርቃቂ ከነበሩ ሰዎችም አንደበት እንደሰማ ነው የህገ መንግስት ፍርድ ቤት አስፈላጊ ነው የሚል ሐሳብ ነበራቸው። በሌላ በኩል ደግሞ የለም የፌዴሬሽን ምክር ቤት የህዝብ ወገንተኝነት ስለሚኖረው ከህዝብ ውስጥ ተመርጦ ስለሚመጣ ውክልና ስለሚኖረው የተሻለ ይፈታዋል የሚለው ሐሳብ ድርግጥ ያሸነፈው የኛው ሐሳብ ነው። ግን እነዛ ሰዎች ሁልጊዜም የዚህ ህገ መንግስት ፍርድ ቤት አስፈላጊነት ያነሳሉ። አሁን ምንነሳል ተከክለም ሊሆን ይችላል። ግን አሁን የኢትዮጵያ ጥያቄ ዛሬ በመናከህድበት አሁን በደረሰንበት ደረጃ ህገ መንግስቱን የማከም ጥያቄ ነው ወይ ቀድሞ መምጣት ያለበት? አገሪቷ ውስጥ እኮ የለውጥ ተቃዋሚዎችም ውስጥ ብቻ ሳይሆን የለውጥ ደጋፊዎችም ውስጥ ህገ መንግስቱ እንዲነካ የማይፈልጉ አሉ። ስለዚህ እዚህ የሚያጋጭ ከጨዋታው ህግ ውጪ መጫወትን የሚጠይቅ ነገር አሁን አስቸኳይ ጥያቄ አይደለም። መጀመሪያ እንልመደው። በዚህ ባለ ዲሞክራሲ ውስጥ ከሁሉም በላይ ሁላችንንም ሊያጋጭ በሚችል ነገር ከመነጋገራችን በፊት ሁላችንም በሚያስማማ ነገር እንነጋገርና ይህንን እየበለጸ ግን ከሄድን በኋላ ወደዛ እንመጣለን። ዛሬም የአንድ ቡድንን የአንድ የተወሰነ ክፍልን የአንድ የተወሰነ አስተያየትን በህዝብ ላይ የህዝብ ነው ብሎ ከመጫን ይልቅ መጀመሪያ ህዝቡን የሚያሳትፍ ነገር መለማመድን ጀመረ። ግን አልቻልንበትም እኮ አሁን የመጣው ዲሞክራሲያዊ ሁኔታ እኮ የሚያናግረውና የሚያነሳውን ጥያቄ ማስተናገድ የሚችል ነገር እንኳን አሁን አቅም የለንም። ስለዚህ በእያንዳንዱ ጥያቄ ላይ በመዋከብ ቅደም ተከተሉን በሚያናገር ነገር ላይ ከሚያናጋ ወጥተን ሁላችንም በሚያስማማው ነገር ላይ ሐሳብን መጀመሪያ ማንሸራሸር ሐሳብ ሚነጥርበት ፎረም እናዘጋጅ መድረክ እናዘጋጅ። አሁን እንዳልሽው ህገ መንግስታዊ ፍርድ ቤት ያስፈልጋል የሚባል ነገር ከሆነ ጥሩ ያስፈልጋል ያስፈልግም የሚለውን ጥያቄ እንነጋገርበታለን። ግን አሁን ነው እናደርገው ማለት ህገ መንግስቱን ይነካል። የህገ መንግስት መንካት ያደረጃጀት ጉዳይ እነሱን ለጊዜው እናቆማቸው እስክንስማማ መኪናው መንቀሳቀስ ይጀምር ከዛ በኋላ ራሱን መሄድ ከጀመረ በኋላ እርግጠኞች ስንሆን መቀጠላችንን አዘላለቃችንን የሚወስኑ ጥያቄዎችን መጀመሪያ እናንሳና ከዛ በኋላ እናመጣቸዋለን። አሁን እንደዚህ ከዛ በመለስ ባልደው ባሉት ነገሮች በዚህ ማለት አሁንም የተቃራኒ ሐሳቦች አሉ። አሁን ተቃራኒ ሐሳቦች ደግሞ መስማማት ያለባቸው ምንድነው? እኔ በግራ ነዳለሁ እኔ በቀኝ ነዳለሁ የሚለው ነገር ይሄ እንዲወሰንና የለም እኔ ሞች እገኛለሁ በግራ ነው ቀኝህን ያዝም ይላል አይደል? አዎ። ምንም ችግር የለውም እኮ ምንድነው የሚያጣላችሁ ቀኝ ተያዘ ግራ ተያዘ የሚል ሰው ይኖራል። አይ እኔ ቀኝን ካልተያዘ ሞቼ እገኛለሁ ይሄ አባቶቻችን የሞቱበት አጥንታቸውን ብራም ነው ያሉበት ይላል። ሌላው ደግሞ የለም እነሱ ዝም ብሎ ግራችንን መያዝ አለብን ይባላል። አሁን የስሜትና የፍላጎትና የጣም ጉዳይ አይደለም ቀኝና ግራ የማያዝ ጉዳይ መኪና በቀኝና እንዳ በምን ይዳ መንገዶቻችን ሁሉ መስተካከል ይኖርባቸዋል። መኪናዎቻችን ሁሉ በራቸውን መስተካከል ይኖርባቸዋል። ይሄንን ሁሉ ለማድረግ ዝግጁ ነው የሚለው ጥያቄ ለመመለስ መጀመሪያ ቀኝ መንዳት አለበት የሚለውም ሆነ ግራ ይዞ መነዳት አለበት የሚለው ሆነ ሁለቱም እኩል የመናገር መብት ያላቸው መሆናቸውን እናረጋግጥ።
ይህንን እናደርጋለን። ማን ይወስን? ከዛ በኋላ መናገር ከተቻለ በኋላ እንዲወስኑ እናደርጋለን። መጀመሪያ ግን የት ማባክ መጣህ ነውና ነው ደግሞ አንተ ይህን ሁሉ ዘመን የለፋንበትን ስደፋ የሚለውም ሆነ የታባስ ብመጣስ ደግሞ ነገስ ብመጣ የሚለውም ሰው ሁሉም የመናገር ነጻነት ያላቸው መሆኑን የነዚህ ሰዎች ፍላጎት የሚወሰነው ይህንን ፍላጎታቸውን ለህዝብ አቅርበው በሚያገኙት ድምፅ ነው ብለን በዚህ ጨዋታ ህግ እንስማማ ነው። አሁን በዚህ ጨዋታ ህግ ለመስማማት ህገ መንግስቱን መቀየር፣ የኢትዮጵያ ብሔር ብሔረሰቦችን ቁጥር መቀነስ ማሰንስ ምናምን አያስፈልገው። ይህንን ለመናገር ችግር የለውም። ስለዚህ አሁን የዚህ ህገ መንግስታዊ ነው ህገ መንግስታዊ አይደለም ወደ ተባለው ጉዳይ ስንመጣ አድማጮቻችን ምናልባት መልሰው መላልሰው የጠይቁት በባልደረባችን አማካኝነት ያገኘነው አስተያየት ለምን ህገ መንግስታዊ ነው ህገ መንግስታዊ አይደለም የሚለውን ፍርጥ አድርጋችሁ ልክልካቸውን እየነገራችሁ አላላችሁም ይሆናል ያሉት። ህገ መንግስታዊ አይደለም የሚለውን ጥያቄ አልደግፍም። ህገ መንግስታዊ ከህገ መንግስት ውጭ የሚያደርገው ነገር የለበት። እንነጋገር፣ እንመርምር፣ እናጥና፣ ይህ ነው ችግራችን ብሎ መጣ። የተለየ ሀሳብ አለ ወይ ይህንን ህመም የሚያድን ነው? ይሄ ህመም የለብንም ነው? እንደገና እንድገመው። ኢትዮጵያ ውስጥ አዲስ አሁን ያለብን አንድ ችግር ይሄ በየዩኒቨርሲቲው በጓደኞች መለካከፍ ወይም መበሻሸቅ አማካኝነት የሚነሳና ወደ ብሔር ንቁራ የሚሄድ በየክልሉ የሚዘረግፈው ችግር፣ ጥያቄ ሳያገኙ የቆዮችና እያፈተለኩ የሚወጡት ነገሮች ችግር በሙሉ በአብዛኛውና ምናልባትም ከሞላ ጎደል በሙሉ ኢትዮጵያ ዋናው የአገሪቷ ቅራኔ ነው ላለችው የብሔረሰብ መብት መፍትሄ ብላ የሰጠችው ችግሮች ያመጧቸው ናቸው። እናት ችግሩ ይሄ ነው የሚል እምነት አለኝ እኔ። ምንድን ነው የፌዴራል አካላት ማለት በዚህ በህገ መንግስቱ ውስጥ የፌዴራል አካላት ተብሎ በዘጠኝ ተራ ቁጥር የተዘረዘሩት ክልሎች ክልል መባላቸው ችግር የለም። ሲፈልግ ጠቅላይ ግዛት ሊባል ይቻላል፣ ሲፈልግ ክፍለ ሀገር ሊባል ይቻላል። ክፍለ ሀገር ማለት እኮ የሀገር ክፍል ማለት ነው። ክፍለ ሀገር ሲባል የለም የሀገር ክፍል አይደለም፣ አገር ናቸው እነሱም የሚባል ጠንቀኛ ነገር ካልመጣ በስተቀር ክፍለ ሀገርማ ናቸው። ክፍለ ሀገር ናቸው። ክፍለ ሀገር ደርግ ስለተጠቀመበት ክፍለ ሀገር የሚባል ነገር አለ። ክፍለ አህጉር እንደምንለው ሁሉ ክፍለ ሀገር ነው። ክፍለ ዓለም እንደምንለው ሁሉ እኛም ትግራይ ክፍለ ሀገር ነው፣ ሀገር አይደለም። ህገ መንግስቱም እንደዛ አይለውም። እና እነዚህ የፌዴራል አካላት አባላት አከፋፈሉን ምን አደረግን? የየራስ የብቻ መሬት ቅርጫ ማረጋገጫ አድርጎ የመረቀ አሰራር አለ። ህገ መንግስቱ ሙሉ በሙሉ እንዲህ አይልም። የየራስ ሀገርህ ነው ብቸኛ ባለመብት የሆንክበት ነው የሚል አይነት አሰራር መጣ። የዛ ውስጥ ደግሞ የኔና የኔ ያልሆነ ህዝብ ብሎ መለያየትን አመጣ። ባለቤትና ባለቤት ያልሆነ ነዋሪና ባይታወር ያደረገ ባህል መጣ። የኔ የሚሉትን መሬት በመተሳሰብ ውስጥ የመጠማመድ ጣጣ መጣ። ከዚህ ተለይቶ ሄዷል፣ ከዚህ ተለይቶ ሄዷል የሚል ምድሬ ባሉት ስፍራ ውስጥ አትነግድብን አትደረስብን የሚል ተቃውሞና ማውደም ሁሉ ጭምር ተፈጠረ። ይሄ እኮ የኔ አገር ነው፣ ይሄ የኔ ምድር ነው ማለት መጣ። በዛ ላይ ደግሞ አደረጃጀት ሁሉ እዛ ውስጥ ምድሬ ባሉት ውስጥ የሚደራጀው ህብረ ብሔራዊ ምናምን ሳይሆን ብሔራዊ ድርጅት ሆነ። የኢህአዴግን ፕሮግራም ብታየው በአንድ ክልል ውስጥ የሚደረገው ብሔራዊ ድርጅት ነው፣ ለዛውም አብዮታዊ ዲሞክራሲያዊ ድርጅት ተብሎ። ይሄ እንደዚህ አይነቶቹ ነገር ግዛትንም አገዛዝንም ከዛ ውስጥ ነው። ትግራይ ውስጥ ልክ ኦሮሚያ ውስጥ እንዳለው ልክ አማራ ውስጥ እንዳለው ግን የሚኖሩት እዛ ውስጥ ያሉት አይነተኛ ብሔረሰቦች ማለት ትግራይ ውስጥ ትግራይ ብቻ፣ ሶማሊያ ውስጥ ሶማሌ ብቻ፣ አፋር ውስጥ አፋር ብቻ አይደለም፣ ሌሎችም አሉ። ከስያሜው ይጀምራል። የምን ብሎ ይጀምራል? የትግራይ ክልል ብሎ ይጀምራል። አይገርምሽም? የአፋር ክልል ይላል። ተራ ቁጥራቸውን አንቀጽ 47 ንዑስ ቁጥር 1 ደግሞ ንዑስ ቁጥር 1 የትግራይ ክልል፣ የአፋር ክልል፣ የኦሮሚያ ክልል፣ የሶማሌ ክልል ይልና ስድስት ቁጥር ሲመጣ የቤንሻንጉል ጉሙዝ ክልል ይላል። ልብ አድርጊ፣ ቤንሻንጉል ጉሙዝ ክልል የአንድ ብሔረሰብ አይደለም ማለትን ራሱ የሚቀበላል። ደቡብ ሲገባ ደግሞ የደቡብ ብሔሮች ብሔረ ህዝቦች ክልል፣ ጋምቤላ ህዝቦች ክልል ህዝቦች ነው ያሉት።
የሐረሪ ህዝብ ክልል የሐረሪ ብቻ ያደርጋል እንጂ ሐረርን ሐረርን ነው ሐረሪ የሚለው ሐረርስ አደረ ብቻ አይደለም ያለው። ከዛ ቀጥሎ ንዑስ ቁጥር ለት ምን ይላል? በንዑስ ቁጥር 1 የተመለከቱት ክልሎች ልብ አድርጊ ከ1 እስከ 9 የተጠቀሱት የትግራይ፣ የአፋር፣ የአማራ ክልል ሌላው ቀርቶ የአንድ አይነተኛ ብሔር ብቻ ነው የተባለውን ለምሳሌ የአፋርን እንውሰድ ወይም የትግራይን እንውሰድ ወይም የኦሮሚያን እንውሰድ የተመለከቱት ክልሎች ውስጥ የተካተቱት ብሔሮች፣ ብሔረሰቦች፣ ህዝቦች ትግራይ ውስጥም አንድ እነሱ ውስጥ የተካተቱት ብሔሮች በናናቸውም ጊዜ የየራሳቸውን ክልል የመቋቋም መብት አላቸው ይላል። እንደዛ ሆኖ ግን ይሄ ክልል የሐረሪ ክልል ነው፣ ይሄ ክልል የትግራይ ክልል ነው ይላል። ትግራይ ውስጥ እኮ በአዋጅ ቁጥር 7 በሽግግሩ ወቅት በወጣው የተለየ ኩናማ የሚባል ነገርም አለ እና እዚህ ውስጥ ያሉትን ሰዎች ባይታወር ያደረገው እዛ ውስጥ ምናልባትም ክልል ሊመሰረቱ ይችላሉ የተባሉትን ሰዎች ብቻ ሳይሆን እዛ ውስጥ ያሉትን አማሮች፣ ኦሮሞዎች፣ ከአንድ ቦታ ከምቸት ያሉትን ሰዎች የኔና የእናንተ የሚል ፓርቲ ውስጥ መደራጀት ስልጣን መያዝ የማይችሉ አደረገ። ይሄ ነገር ምድሬ ባሉት ስፍራ ውስጥ አትነግዱብን ብቻ ሳይሆን የፖለቲካ ተሳትፎ የላችሁም የሚል አይነት ስሜትም አመጣ። አካባቢያዊ ስልጣን የተወሰነ ማህበረሰብ ርስት ሆኖ ሲመረቅ ባለርስቶቹን ምን ያደርጋቸዋል? ብቸኛ ገዢ። ስለዚህም ጨቋኝ ባይታሮችን ተንጓላይ ያደርጋቸዋል። እኔ እኮ ትግራይ ውስጥ ቋሚ ስራ ይዤ ብሰራ ወይም ኦሮሚያ ውስጥ ቋሚ ስራ ብሰራ ፖለቲካ ውስጥ የለሁም፣ እኔ የፓርቲው አባል መሆን አልችልም። የፖለቲካ ተሳትፎ አለመኖር ደግሞ በተለያዩ መንገዶች በደል ያደርሳል እዛ ህዝብ ላይ እና እያንዳንዱ የፈረደ አካል ከአንድ ብሔረሰብ ብቻ የተሰራ ስላልሆነ እንኳንስ ደቡብ፣ እንኳንስ ቤንሻንጉል ጉሙዝ፣ እንኳንስ ጋምቤላ፣ እንኳንስ ሐረሪ ማነህ ማንስ አይደለህም ማለትን አመጣ። አሁን ባለሙልኩሎች ውስጥ ማኅበራዊ ዥጉርጉርነት አለ። ኦሮሚያ ውስጥ ኦሮሚያ ያልሆነ፣ ትግራይ ውስጥ ትግራይ ያልሆነ፣ አማራ ውስጥ አማራ ያልሆኑ አሉ። ይህ አሰራር የኦሮሚያ ክልል የኦሮሚያ መንግስት መባሉ ፓርቲያዊ አደረጃጀቱም ብሔረሰባዊ መሆኑ እኔ እናንተ የኔ ያልሆንክ ባዳ ምን ማለትን ነገር አመጣ። ይሄ እንደዚህ ባለቤትነት መጤ መባባልን እንዴት እናስወግደዋለን? ገፋኸኝ ገፈተርከኝ ማለትን ነገር እንዴት እናደርገዋለን? እዛ ውስጥ የሚነሳ ማንነት የሚባል ጥያቄ ሲነሳ እንዴት እናስተናግደዋለን? የሚመጣ ሀገር ተቸገረ። በዛ ላይ ደግሞ ማንነት ባለፈው ጊዜ የተነጋገርነው አይነት ሰፊ ነገር መሆኑ ቀርቶ ብሔረሰባዊ ማንነት ብቻ ሆነ። ብሔረሰባዊ ማንነት ደግሞ በቋንቋ ተወሰነ። እንዴ እኔ 3 ቋንቋ እየተናገርኩም ትግሬ መሆን ይችላለሁ ለምን አይባልም? እኔ 1 ቋንቋ ብቻ እየተናገርኩም ደግሞ 1 ቋንቋ እያደረግኩኝ ሌላ ማንነት አለኝ ለምን አልተባለም? ማንነቴን ከውጪ የሚወስን ነገር ለምን አመጣ የሚባል ነገር ችግር አለብን። ደግሞ ምንድን ነው አብዱ፣ እንግዲህ ታፍኖ ተገድቦ የቆየ ነገር የትንሽ የለውጥ መንፈስ በሚመጣበት ጊዜ ይገነፍላል። አዎ፣ የምናየው አሁን እሱን ነው። በፊት ተዘግቶባቸው የተቀመጡ ነገሮች አሁን ወደ ውጭ እየወጡ ልክ ነው። ዱሮም ተረስቶ የቆዩ ዱሮም ሲነሱ የነበሩ ምላሽ አልሰጣቸው ያልን ነገሮች አሉ። ዱሮም ተነስቶ ብቻ ሳይሆን ዝም ብለን እኛ እናውቅልሃለን በሚል የተደረጉ ነገሮች አሉ። 84 ላይ ክልል 1፣ ክልል 2፣ ክልል 3፣ ክልል 14 ሲባል እንደዚህ ተነጋግረንበት ነበር? አልተነጋግረንበትም። ሌላው ቀርቶ ክልል እንበለው ክፍለ ሀገር እንበለው ለምን ለህዝብ አይቀርብም አይነጋገርም? ተይው፣ ሌላውን ለውጥ ተይው። ከዚህ ተቀንሶ ወደዚህ ይገባል፣ ከዚህ ይወጣል ምናምን ይባል። አንዳንድ ጊዜ በሬዲዮ ታሪክ ሲቆፈር እንሰማለን። የከሌ ነበር የከሌ ነበር የከሌ ነበር እሱ የሁለት ሉዓላዊ አገሮች ዩኤን ውስጥ የተመዘገቡ አገሮች ሲፋጩ ይናገሩት። እዚህ ሀገር ውስጥ ላስተዳደር በአንድ ግቢ ውስጥ ለመተዳደር በአንድ ግቢ ውስጥ ለመተዳደር ታሪክ ምን ማምጣት ያስፈልጋል? ቤትሽን እኮ እንዲህ አድርገሽ ይሄ አንተ ክፍል ነው፣ ይሄ አንተ ክፍል ነው፣ ይሄ አንተ ክፍል የኮንዶሚኒየም አኗኗሩ እንኳን የበለጠ ጥንቃቄ አለው። ተይ፣ ኮንዶሚኒየም ውስጥ የግል ቤትሽ አለ፣ የጋራ ቤትሽ አለ። የግል ቤትሽን እንደፈለገ ሸጠሽ ለመሄድ እንኳን ለሸጦ ለመሄድ እንኳን ማህበሩን ማስፈቀድ ያስፈልጋል።
ለማፍረስም አይቻልም። ዝም ብሎ ወጣት ሄዳታል እንጂ አትፈርሳትም ነው። ኮንዶሚኒየም ያህል ጥንቃቄ እንኳን የለንም ለሀገር። እና ይሄንን አሁን ከየብሔረሰባዊ ክልል ውስጥ ቅድም እንዳልኩሽ የሌላ ብሔረሰብ አባላትን አሉ። የእነሱን መብት ዝም ብለን አንጓልልን እንዳንል ማለት እየለቀምን ከትግራይ ኦሮሞን ወደ ኦሮሚያ ልንልክ ነው? ኦሮሚያ ውስጥ ያለ ትግራይ ተወላጆችን ወደ ትግራይ ልንልክ ነው? ከዛ በኋላስ? እሺ ላክን፣ ለቅመን ለቅመን ላክን። ከዛ በኋላ ካድራሻቸው ከሚየክልላቸው ውጭ እንዳይንቀሳቀሱ ልናደርግ ነው? የመብቱን ነገር ታዩ፣ ተፈጥሯዊ አይደለም። ስለዚህ እነዚህን ነገሮች ለማካለልና ማንነትን ከሌ ተብልሃል ከሌ ተብልሃል ከሌ አድርጌሃለሁ ብሎ ለመወሰን ሳይሆን አጥንቶ አማራጭ ነው ያላቸውን ልዩ ነገሮች ዘርግፎ አወያይቶ ብቻውን ደግሞ ሰርቼ አቅርቤላችኋለሁ ብሎ እንደ ምግብ ዝግጅት ሳይሆን ምግብ ዝግጅት ዛሬማ አብረው እየሰሩ እያሳዩን ሆኗል። እና እንደዛ አድርጎ የሚያቀርብና ህዝቡን አወያይቶ ከዛ በኋላ የጠቅላይ ሚኒስትሩም ሆነ የፌዴሬሽን ምክር ቤት ሆነ የተወካዮች ምክር ቤት ሆነ አሁን እንደውም መፍትሄ አግኝቼለታለሁ ሊል ይችላል፣ አልፈልግም ሊል ይችላል፣ የለም እንደገና ልጠና ይችላል። እንዲህ አይነት ነገር ማምጣት በጭራሽ ህገ መንግስታዊ አይደለም። የቆየ የዘገየ ተወዝፎ የቆየ ጉዳይ ነው። ይሄን እንግዲህ አጠናኑ ምን አይነት ይሆናል፣ የሚያጠኑት ሰዎች እነማን ይሆናሉ፣ የሌሎች ሀገሮች እዛ ላይ አዎ እንግዲህ እዛ ላይ ስለ ገለልተኝነት ማንሳት ይቻላል። ምክንያቱም ይሄንንም ክርክር የሚያመጡት ይሄ ይወሰዳል ይሄ እንትን ይላል ከሚል ስጋትም ይመስለኛል አንዱም ክርክር። እሱስ ቢወሰድስ? መወሰድና ለመወሰድ ማለት ያው በምን አይነት ሁኔታ እንደራጅ እኮ ነው። ይሄ ሀገር የአንድ ሰው ሀገር አይደለም። ምንድን ነው መሰለህ አብዱ፣ እንግዲህ በስምምነት መሆን ነው ያለበት። በስምምነት ነው፣ በስምምነቱ ደግሞ ለመተዳደር ነው። አሁን አንዳንድ ጊዜ አዲስ አበባ ውስጥ ይገርምሻል፣ ክፍለ ከተማዎች አሉ። ክፍለ ከተማዎች ውስጥ ቀበሌዎች አሉ። አላጋጠመሽም? ይሄ ቀበሌ አንድ መንገድ ተሻግሮ ይሄ አንድ ቀበሌ ነው፣ ይሄ አንድ ቀበሌ ነው። ልክ ነው። በመካከል ውስጥ የመኪና ግጭት ሲደረግ ወይ ምናምን ሲደረግ ይሄ የዚህ ትራፊክ ነው፣ የዚህ ትራፊክ ነው ይባላል። ይህንን የዛኛው ክፍለ ከተማ የዚህኛው ክፍለ ከተማ የዚህኛው ቀበሌ እየተባለ የሰው ቤት ስራ የሚሆነው ከፋፍሎ ቅልጥፍና ለመስጠት የተሰራው ስራ ነው። እንደዚህ ግርግዳ ሆኖ ያስቸግረው እንዴ? ይህንን አንድ እዚህ ግብር ነው የምትከፍለው፣ እዚህ ግብር ነው የምትከፍለው ብሎ አንድ ቦታ ላይ ያለን ሁለት ቀበሌዎች የግብር የማስከለፍ ቢያደርጉበት ይሄ ቀበሌ እነዚህ ሁለት ቀበሌዎች ከሱም በላይ ይሄ ክፍለ ከተማ ማፈር አለበት። ይህንን በለመን ይጣሉበታል። እና አይ የኔ ቀበሌ ሰፋ የኔ ቀበሌ ጠበበ ብለው የሚጣሉ ከሆነ ይሄ ቦታ የተሰጠህ ሁለቱም ነገር መጠንቀቅ አለባቸው። አንዱ እንደውም አሰፋብኝ የኔን ቀበሌ ስራ አበዛብኝ እንዳይል፣ አይ የሌላው ደግሞ አነሰኝ የማለት ሁሉ ነውረኛ ጥያቄዎች ናቸው። እነዚህ የተሸነሸኑት ለአስተዳደር እንዲያመች ለትድድር ምቹ የሆነ ነገር እንጂ ኢትዮጵያን ሸንሽኖ በየሰፈርህና በየምድርህ ተሰማራል ማለት አይደለም። በዚህ ነው መግባባት ያለብን። ቢወሰድስ? ይሄ ነው እኮ መታወቅ ያለበት። እንደው ስጋቱ ከምን መነጨ ለሚለው ነው ያነሳሁት። ለማንኛውም ጥንቃቄ ያለው ኮሚሽን ሆኖ ህዝብ አሳትፎ አማክሮ የውሳኔ ሀሳብ ያቀርባል ብለን ተስፋ እናደርጋለን። የሌሎች ሀገሮችንንም ልምድ እንደዚሁ ተመልክቶ እና ይሄ አሁን የፈጠርናቸው አስተዳደራዊ ግቢዎች ናቸው። የትግራይ ክልልም ያለው እርግጥ ነው በቋንቋ መናገር ምን ማለት አስፈላጊ ነው። ራስን በራስ ለመተዳደር ግን የግድ ቋንቋ ተከትሎ መሰመር የግድ የለበትም። ቋንቋ ተከትሎ መሰመር ከተቻለ ጥሩ ነገር፣ ግን አንድ ብሔር የት ቦታ ላይ አቁሞ የት ቦታ ይጀምራል ሲባል፣ በተለይም ደግሞ ጎረቤታማ ቦታ ላይ አዋሳኝ ቦታ ላይ ያሉ ሰዎች የተደበላለቁ ናቸው። በሶማሊያና በኦሮሚያ መካከል ያለውን ታያለሽ፣ ሀረር ውስጥ ያለውን ልዩነት ታያለሽ። ባለፈው ጊዜ እግዜር ይስጣቸው ዶክተር አብይ አንድ ምሳሌ ሰጥተው ነበር። ሁለት ሀገር ውስጥ ያሉ ኦሮሞዎች ገዳ ስርዓት ያያይዛቸዋል። በገዳ ኬንያና እዚህ ኢትዮጵያ ውስጥ ያሉ ሰዎችን ገዳ ስለሚያያይዛቸው የማንነት ጥያቄያቸው ከሁለት የተለያዩ ሀገሮች ኦሮሞዎች ብቻ አይደለም፣ ሁለት የተለያዩ ብሔረሰቦች መካከል ያለው ከሰሜን ሸዋው ኦሮሞ ጋር ምናምን የበለጠ ግንኙነት አላቸው ነው የሚሉት። ስለዚህ የት ቦታ ይህንን አይነት የት ቦታ አቁሞ
ኦሮሚያ የት ቦታ ሶማሊያ ይጀምራል የት ቦታ ሌላው ይጀምራል የሚለው ጥያቄ ማውቃችን አሁን እንግዲህ እንደዚህ ከሆነ አይ ተደበላልቀው ተሰመጣጥረው ተላልሰው ነው እንጂ ዱሮ በታሪክ የኛ ነው ካልሽ እንዴት ነው እሱ ቅድሚያ የነበረውና ቅድሚያ በኋላ ማያደረገው ታውሎ በአንድ አገር ውስጥ የጊዜ ጉዳይ ታመጫለሽ በቀድሞ በመጣና ኋላ በመጣ መካከል ልዩነት ካበጀሽማ አሶሳ ውስጥ ያለው አማራ ብቻ ሳይሆን ላይ ያለው የአገው ምድር ቀድሞ የመጣው አገው ከኔ ነው ብሎ ሌላውን ሁሉ ሊያባረር ይችላል ማለት ነው የቅድሚያ ጉዳይ ከሆነ ታሪክ እየተከተለ እና የታሪክ ጉዳይ አይደለም አብሮ ተስማምቶ ምን ብሎ የመኖር ጉድ እና እነዚህ ሀገራችን ውስጥ የተፈለፈሉት አሁን ደግሞ የተዘረገፉት ችግሮች መፍትሄ ጠይቃሉ ወሰን የውስጣዊ የሀገር ድርሻ ማረጋገጫ ነው ወይ ወይስ ተልኳችንና አላማችን እምነታችን ህገ መንግስቱ ውስጥ ያለው አንድ የኢኮኖሚ የፖለቲካ ማህበረሰብ መፍጠር አይደለም ወይ ወይስ ብሔራዊ ሀገሮችን ተከፋፍሎ ተለያይቶ ተፈናግጦ መኖር ነው አንድ የኢኮኖሚ ማህበረሰብ ነው ያለው ኢትዮጵያን ማለትም የፌደራሉ አባል አካባቢዎች የለየንባቸው ወሰኖች በአንድ ሀገር ውስጥ ለነጻነት ለመልካም አስተዳደር ለፍትሃዊ ልማት ምቹ ሁኔታ ለመፍጠር የተሰመሩ ናቸው በዚሁም መመዘኛ ለህዝብ ፍላጎት ሊቀየሩ የሚችሉ እርጥብ መስመሮች ናቸው ወይስ የቻይና ግንብ የሚመደብባቸው የትራምፕ ግንብ የሚዘረጋባቸው ነገሮች ናቸው ይህንን ነው ሊያጠና የመጣው ይሄ እንጂ መወሰን ሊያሰምር አይደለም ማንነት ሊያውጅ አይደለም ስለዚህ ይህን ነው በዚህ ጉዳይ ላይ ማብራሪያ ይህንን ማጥናት ነው ከህገ መንግስት ውጭ አይደለም የምንለው እና በዛ ላይ የውሳኔ ሀሳብ የጥናት ውጤት በስራ ላይ መዋል ለመዋል የህዝቦችን ተቀባይነት ማግኘት አለበት ሆ ብሎ የሚደግፈው በአስተዳደር አወቃቀር ላይ ማሻሻያ ማድረግን የሚመለከት ፍላጎትና እንቢተኝነት ምን ያህል ነው ተብሎ ከዛ በኋላ ይጠናል ከዛ ይህንን እያብላሉ እየሰለቁ እየተወያዩ ወደ መፍትሄ መንገድ ህገ መንግስቱን በጭራሽ አይሽርም እና ይህንን ነው ያልነው ባለፈው ሳምንትም ዛሬ የምንለው ይህንን አብዱ እንግዲህ ሌላው በዚህ ሳምንት የወጣው አዋጅ አለ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅ በዚህ ሳምንት ወጥቷል እሱ ላይ የምትለው ነገር ካለ ብዙ ያከራከረ ነገርም አይደለም እና ከዚህ በፊት እርግጥ የምን ነው ማን ነው የተጣላው ማን ነው ምን የሚልባል ነበር እንዲህ ኢህአዴግ ውስጥ ህዝቡ ያነሳውን የኢትዮጵያ ህዝቦች እና ወጣቶች ያነሱት አዋልዶት ኢህአዴግ ውስጥ የተፈጠረው የለውጥ ዝንባሌ ይህንን ቀይሮታል አሁን እንደ ባልዳ የተጣላ ባልና ሚስት የለም ያለ እንደውም እንጠቃቀፍ እንደመረር ነው ያለው ስለዚህ ይሄ እርቅ ያስፈልጋል የመጠማመድ ፖለቲካ ይቅርብን ብሏል የጋራ መግባባት ልናደርግባቸው የምንችሉ ነገሮች አሉ ብሏል እና የዚህ ሀገር ጥያቄ ደግሞ በአንድ ፓርቲ ብቻ የሚያልቅ አይደለም ብዙ ጉርጉርነታችን ብሔር ብሔረሰብ ብቻ አይደለም ሀሳብም አለ የፖለቲካ መስመርም አለ ይህን ሁሉ እናደርግ እኔና አንቺ በብዙ ነገር ላንስማማን እንችላለን ዝም ብለን ብቻ እንደያዝን ይሆነን ድርቅ ብለን ጭፍን ማለት ሀቅ ያልቆረጠጥም እና ደግሞም ቆይ ከኔስ ቢጎል ሁሉ ሀቁ ሁለታችን ውስጥ ቢኖርስ እስቲ ብሎ መጀመሪያ ነገር ያንቺን ሀሳብ ማድመጥ አለብኝ እኮ ምንድነኝ እኔ እና ነው ከሰማያት ወርጄ ከምንስቴስ ተወልጄ ብዬ በፖለቲካ ውስጥ የምዘባርቀው ፖለቲካ ውስጥ እንደዚህ የሚል ሰው የለም ሚል አምላክም የለም እና የኔ እውነት ብቻ የሚል እንደዚህ አይነት የለም ስለዚህ 27 ዓመት ሙሉ አይተነዋል በአንድ ፓርቲ ብቻ የሚፈታ የኢትዮጵያ ችግር እንደሆነ አሁንም ኢህአዴግ ውስጥ ያሉት የተለያዩ ወገኖች ይህን ለውጡም የማይደግፉ ሁሉ ያኔ 2008 አካባቢ ሁሉ መጥተው ተናግረው ጥልቅ ተሐድሶ እያደረግ ነው በሚሉበት ጊዜ ይህ ሀገር ፓርላማ ውስጥ ሁሉም ሀሳብ አልተወከልም ስለዚህ የምርጫ ስርዓቱን እናሻሽላለን እንደውም ተነጻጻሪ ነው ፕሮፖርሽናል ሪፕሬዘንቴሽን እናደርጋለን ማለት ድረስ ሄደዋል ስለዚህ እርቅ ማለት ብዙ ችግሮች ስላሉበት ብቻ ሳይሆን ፓርቲዎቻችንም ለሌሎችም እንዳሉ አንካሳዎች ናቸው ብቻቸውንም እየተዙ አይደሉም የተሟሉም አይደሉም ሌላው አብዱ በሀገራችን በተለይ የፖለቲካ ለውጥ በሚካሄድበት አጋጣሚ ታፍኖና ተደብቆ የነበረው ብሶት ይገነፍላል ይሄም ደግሞ በደሎች ውጭ ወጥተው እንድንመለከታቸው ይሆናል በሚዲያ ይነገራል በደለኞች ለፍርድ ይቀርቡ ይባላል ይሄንን
በተለያየ ጊዜ አይተናል። ከንጉሱ በኋላ የመርማሪ ኮሚሽን ተቋቁሞ ያጣራበት ጊዜ አለ። ከዛም በኋላ ደግሞ እንደገና ምናልባት የግንቦት 8 መፈንቅለ መንግስት የፍርድ ሂደትን ማንሳት ይቻላል። ደግሞ ከዛም በኋላ ኢህአዴግ አዲስ አበባ ሲገባ በተለይ በቀሽብር ወንጀል የነበረው የህዝብ ማጋለጥ እሱንም ማንሳት ይቻላል። ከዛም ደግሞ የደርግ ባለስልጣናት ለፍርድ የቀረቡበትንም ወቅት ማንሳት ይቻላል። ይሄም ደግሞ አሁን እንደዚሁ ብዙ በደሎች አደባባይ ወጥቶ ያየንበት ነውና ተጠርጣሪ ወንጀለኞች ለፍርድ የቀረቡበት ነው። በዚህም ላይ ብዙ ውይይቶች እናሳሉ። አንደኛው ለተጠርጣሪ ወንጀለኞች የጠበቃ ማቆም ጉዳይ እንደ ክርክር ይነሳል። ደግሞ ለነዚህ ይላል በዚህ ወገን ይሄንን ነገር እንደው ወደ ኋላ መለስ ብለህ በደርግ ባለስልጣናት የፍርድ ሂደት ጊዜም ይሄ ባንዳንድ አጋጣሚ ተነስተዋል። ስለ ሚዲያውም ስለ ይሄ presumption of innocence ሐሳብም አንድ ላይ አርገህ ብታነሳ ደስ ይለኛል። ልክ ነሽ። አሁን ይሄ አሁን በከጥቅምት 30 ጀምሮ በቁጥጥር ስር መዋል የጀመሩትና ከህዳር መጀመሪያ ጀምሮ ይመስለኛል ቅድመ ክሳቸው ጉዳይ አሁንም ሁለቱን 10 ቀኖች ጨርሰናቸዋልና እንደዛ ጀምሮም አሁንም ገና ክስ አልተመሰረተም። ቅድመ ክስ ጉዳይ ነው ያለው። በዚህ ይሄ ራሱ ማነጋገር ጀምሯል። አጋጋግር ጀምሯል ስልሽ ባለፈው ሳምንትም እንዳልነው ምንድነው ይሄ ተብሎ ተጠይቋል። እዚህ ልሽ እንደሆነ ዶክተር አቢ በመቼ እንደሆነ ቀኑን አላስተውሰውም መጨረሻ ላይ ፓርላማ ባየንበት ቀን ይሄን ተናግሮታል። በሚያሳዝን ሁኔታ አሁንም አጥርቶ የሳቸው ቃል ነው አጥርቶ የማያዝ ብቃት ወይ ደከመ ብቻ ሳይሆን ልምዱም ማናሳ ስለሆነ ብሏል። የፍትህ ስርዓቱን የፖሊስ ስርዓቱን እና ብቻ አጥርቶ የማያዝ ብቃቱ የተደከመ ፖሊስ ነው ያለን አሁንም ነው አሉት። ሁለታቸው ሙያዊ ብቃቱንና አደረጃጀቱን ሰልበነዋል፣ ሽባ ሆኗል። በደርግ ጊዜ በንጉሠ ነገሥቱ መንግሥት ዘመን በጣም ጥሩ የሚባል አቋም ላይ የነበረ ነው ባለው አደረጃጀት ምናምን። አሁንም ደግሞ የበለጠ የውጭ እርዳታ፣ የበለጠ የውጭ ድጋፍ ስልጠና፣ ድጋፍ የበለጠ የውጭ ልርዳችሁ ባይነት በመላበት ሀገር ውስጥ በደርግ ጊዜ የበለጠውን እንደውም ወደ ጦር ግንባር እየወሰዱ የሰለጠነውን ፖሊስ በቀበሌና ፖሊስ ምንም ልዩነት ያልነው ሆነ። አሁንም በሚያሳዝን ሁኔታ ቅድመ ክስ ክርክሮችን በዚህ ስታይ በየትኛውም ገጽታ አለመተዳለጃችን ነው የሚያል ከታች ከፖሊስ ጀምሮ ፍርድ ቤት ጋዜጠኞች ሳይቀሩ እኮ ነው ምልሽ። እንዴት አድርገው ጋዜጠኞች ሳይቀሩ እንዴት እንደሚዘግቡት ብታይ ከቋንቋ ጥራት ከዝግጅት ደግሞ ስክሪፕት ሳይዙ የሚያቀርቡት አነጋገር በጣም ሲሉ አስተያየት ሰጥተዋል ይላሉ እኮ ሁለቱም ተከራካሪ ወገኖች። ይሄ በስፖርት ላይ እንደሚያወሩት አቤቱታ አቀረቡ ብለው ተከራከሩ ምን አሉ አይባልም እንዴ ሲሉ አስተያየት ሰጥተዋል። ፍርድ ቤቱም እንዲህ በማለት ግራቀኙን እንዲህ አይነት አይደለም። መጀመሪያ ነገር ትልቁ ነገር የቋንቋ ጥራት የቋንቋ ነገር ይሄ እስረኛ በማለት ፋንታ ታራሚ የሚሉት እስር ቤት በማለት ፋንታ ማረሚያ ቤት የሚሉት አይነት ሌባ በማለት ፋንታ ወይም ሌባ ተብሎ የተጠረጠረ ወይም ሰርቋል ተብሎ የተጠረጠረ ኪራይ ሰብሳቢነት ምናምን የሚሉት የግልጽነት ጥያቄ ብቻ አይደለም ኢንሲንሲሪቲ ያለው የዚህ የመደበቅ ነገር አለው። እንደዚህ አይነት ነገር አለው። ሮም ትናንትና ምናቃቸው ምንወዳቸው አርቲስቶች የዚህ እኛም ባለፈው ጊዜ ያነሳነውን የዚህ ወራ አበባ መጠበቂያ ሲጠይቁ ስረኛ ብሎ ማረሚያ ቤት ይሉናል። ለበስሙ ይጥሩት እች ልጅ እኮ ጉዳቷ ሴት መሆኗ ብቻ ሳይሆን እስረኛ በመሆኗ ሰውነቷ የላትም እና ደግሞ ማረሚያ ቤት ምንድን ነው የምትታረመው? ዛ ልትታረም እኮ አይደለም የሄደችው ለቅጣት ነው። ደግሞም በትክክለኛ የተቀጣ ሰው የሚታረምበት አለመሆኑን አይተናል። እንደውም የኢትዮጵያ ህገ መንግስት ሲረቀቅ የወህኒ ቤት አያያዝን ወህኒ ቤት ነው ያን ጊዜ የሚለው ማረሚያ ቤት የሚል ቃል የለውም ህገ መንግስቱ ወህኒ ቤት ነው የሚለው እና የወህኒ ቤቶች አያያዝ የሰብአዊ መብት ሊትመስ ፔፐር ነው መለኪያው ነው ይላል። 87 ዓመተ ምህረት እንዲህ አል 2007 ዓመተ ምህረት ስንደርስ ብቻ ሳይሆን ከዛም በፊት ወህኒ ቤቶችን ከደርግ በበለጠ ጊዜ ደርግ ጊዜ እኮ ወህኒ ቤት ልግባ ጥሩ ተገቢ እኮ ጥያቄ ነው ፖሊስ ነው መከራ የምታየው ወህኒ ቤት እኮ እዛ ማን በወሰደኝ እኮ ነው የሚባል ይሄ መከረኛ የፖለቲካ ምናምን ካልሆነ በስተቀረ ወስደው ይገላሉ እንጂ ወህኒ ቤት አሁን እኮ ያየ ነው ወህኒ ቤት ውስጥ የወህኒ ቤት ጥበቃ ዋርድያው ይለዋል እኮ ህጉ ብቻ ሳይሆን ሐኪሙ
ሐኪም እንዴት አድርጎ የቶርቸር አጋዥ ሆነል? ቢያንስ ቢያንስ ከሌሎቻችን በበለጠ ሁኔታ የመሐላ አላችሁ። ለሌላ ሀገር እኮ ሰውየውን ለመገላገልም እንኳን መድኃኒት አንሰጥም የሚል ንቅናቄ ባለበት ሀገር እኛ ጥርስ ለመንቀል ለማሰቃየት፣ እግር ለመቁረጥ ለማሰቃየት ሐኪም ተባባሪ ሲሆን የኢትዮጵያ የሕክምና ባለሙያዎች እኮ ሰልፍ ተነስተው ይቅር በሉን ማለት አለባቸው፣ በእኛ ስም ግፍ ተሰርቷል ብለው። እና የዚህ የቋንቋ ነገር አለ ብዬ ነው እዛ ውስጥ ያነሳሁልሽ። ሌላው የዚህ እዛ ውስጥ እንቆይና በሚዲያ ላይ ዜና ላይ ሲወጡ በቴሌቪዥን ሲያሳዩን በዌብሳይታቸው ሲያደርጉ ሰንሰለት ያሳዩናል። እነሱ ማሰራቸው ሳያንስ ሰንሰለት ያደርጉናል። እና ራሱ ይሄ ሰንሰለት ምን ማለት ነው ደግሞ? ኢትዮጵያ የፍትህ ስርዓት ውስጥ የማይታወቅ መዶሻ ምናምን ያሳዩናል። መዶሻ ፍርድ ቤቶች እኮ የላቸውም። የት ነው መዶሻ እንትን ሲሉ አይተው ያውቃሉ ወይ? እና ይሄ ሚዛን ምን ማለት ነው? በሚዛናዊ ፍርድ ነው አሁን ይሄ ጊዜ ቀጠሮ የተሰጠው ለማለት ነው? እንጦርጦስ ወሰደው ሚሉም አሉ፣ ዘብጥ እያወረደ ሚሉ አሉ። ልክ አይደለም። ይሄ ቋንቋው ራሱ ውጭ ሆኖ የሰውን ክብር ምናምን አደረገው። ማሰርም ራሱ እንደዚህ አድርጎ የፍጤ ማሰር ምናምን ወይም ደግሞ እንደዚህ ማድረግ እሱም ቢሆን ፕሪዛምፕሽን ኦፍ ኢኖሰንስ ማለት በኢትዮጵያ ሕግ ውስጥ ይህ አንድ ሰው ካልተፈረደበት በስተቀረ እንደ ጥፋተኛ አይገመትም፣ አይደለም አይቆጠርም ማለት መጀመሪያ ነገር የመንግስት ረዥም ክንድና ደቋሾች አይነካውም ማለት ነው። በዛ ላይ እንደ ጥፋተኛ አይቆጠርም ማለት ሰውየው አይናገርም፣ ተናገር አይባልም። ማስረዳት ያለበት ይሄንን ከሳሹ መንግስት ነው። እንዲህ አድርግሃል ያለው ነው እንጂ ማስረዳት ያለበት እንዲህ አላደረግኩም የሚለውማ አይነካም። እና ዝንቡ እንሻትልበትም እንደሚባለው ያው እስር ቤት ከተገባማ እንኳን ዝንባም ከተላ ገላ ነው እኮ ማስረጃ እናቀርባለን የሚባለው። ክሱም የተመሰረተው እኮ ነው አገሪቷን የግፍ ምድር አድርጋችሁታል፣ አገሪቷን የምርኮ ሲሳይ አድርጋችኋታል። አይደለም እንዲህ አሁን በመታየት ላይ ያለው ክስ ይህንን ጉዳይ ከሆነ ፕሪዛምፕሽን ኦፍ ኢኖሰንስ ማለት ይሄም ቢሆን ነው የምትለው። ይሄም ቢሆን አቃቢ ሕግ ነው ማስረዳት ያለበት ነው። እሺ አይለውም ከሱ አይደለም ማስረጃ። በቀደም ዕለት የጠቅላይ አቃቢ ሕግ አንድ ባለስልጣን ሲናገሩ ሰማኋቸው። የእኛ ሀገር ችግር የምርመራ ችግር፣ ምርመራ በሰውየው ላይ የተመሰረተ ነው ማለታቸው አሉ። እንግዲህ በተጠርጥሮ በታሰሩ ሰው ላይ አይደለም እየተመረመሩ ናቸው ብሎ ቃል ቋንቋን ልክ አይደለም ነው። እሱ አይደለም የሚመረምረው፣ ወንጀሉን ነው የሚመረምረው። ሰራ ያለውን ነገር ነው የሚያመረው። ምኑን ነው የሚመረምረው? በሐኪም ነው የሚያስመረምረው? ምኑን ነው የሚመረምረው? እሱ አይመረመርም፣ ህጉን ነው የምልሽ። እና ቋንቋችንም ምናችንም እንደዚህ መሆን አለበት። ስለዚህ ይሄ ይህን እንመስላለን ብለው የሚያሳዩት ሰንሰለት ግርሙቅ እጀሙቅ የሚዲያ ምናምን ነገር አይደለም። የሚዲያ ነገር ባይገባ ጥሩ ነው። የሚዲያ ነገር ከተነሳ ይሄ በዚህ በለውጥ ጊዜ ውስጥ አገራችን ውስጥ የተፈጠረው ችግር የግራቀኝ ክርክር፣ የግራቀኝ ክርክር ስልሽ ፍርድ ቤት ብቻ አይደለም። የግራቀኝ ክርክር ፍርድ ቤት ብቻ አይደለም የሚሰማው፣ ውጭም ያለው የግራቀኝ ክርክር ውጭ ያለም የተለያየ አስተያየት ሀሳብ ውድድር ገጥመው ፍጭት ገጥመው የሚብላሉበት የሚሰለቁበት የሚፈናጠሩበት የሚንጸባረቁበት መደረክ ያስፈልጋል። እና አሁን በዚህ በዶክመንታሪዎች ምክንያት የሚነሳ ነገር አለ። ኢትዮጵያ ቴሌቪዥን፣ ዋልታ እና ፋና ጃ ሌሎችም አድርገው እንደሆነ አላቅም፣ ብቻ እነዚህ በዋነኛነት አቀረቡ። እነዚህ ከዚህ ቀደም ያላቸው በተለይም ኢትዮጵያ ቴሌቪዥን ከዚህ በቀደም ያላቸው ታሪክ የታወቀ ነው። አሁን ለየት ያለው ተዘጋጅቶ የቀረበላቸውን ነው ያስተላለፉት። ይህን ጊዜ እኮ አሁን የተፈጠረው ለውጥ አሁን የፈነዳው ለውጥ ስንቅ ሆኗቸው እንደተለመደው ብዙ አያራምዳቸውም ብለን አንጠረጥርም፣ ይህ ይዘልቃል ብለን ተስፋ እናደርጋለን። እንደውም መርማሪ ጋዜጠኝነት ውስጥ ገብተው የተፈጸሙ በደሎችን የተሰሩ ግፎችን ዝርፊያዎችን አጣርተው 66 አካባቢ እኮ በወዲያውኑ አብዮት እንደፈነዳ አካባቢ እነ ንጉሴ ተፈራ ፈልፍለው ምን ብለው ከምናየውና ከምንሰማው ብለው እኮ ነበረ። ዛሬ ማን ነው የሚሰማና የሚያይ ጋዜጠኛ የጠፋበት ምክንያት? ዛሬ እንደውም ዶክመንተሪውን ተቀብለው ይሄ ግፍ አልተሰራም አንልም፣ ተሰርቷል።
individual responsibility ነው አሁን የሚታዩ። ከዚህ በፊት እኮ እናም ዳስቲ ኢንተርናሽናል ሰዎች ራሳቸው ህግፍ የደረሰባቸው በሾርት ዌቭ በኤፍኤም አይደለም እንጂ በሾርት ዌቭ ሲነግሩ ነው የቆየው ነው የለም ውሸት ነው ብሎ ሲካደ የነበረ ጉዳይ ነው። ይሄ አልተሰራም አይደለም ማን ሰራው አሁን ለፍርድ ሊቀርብ ነው እሱን ይመረመራል። እና ይሄንን ነገር ፈልፍሎ ማምጣት የሚገባቸው ሰዎች በዱሮው ነገራቸው ሳይፈጸቱ ግፉ እኮ የተፈጸመው በሚገርፈው በሚተኩሰው በደህንነቱ ብቻ እኮ አይደለም በፕሮፓጋንዳ መሳሪያው ጭምር እኮ ጭምር ነው በፕሮፓጋንዳ መሳሪያው ጭምር የነበረ በመሆኑ አሁን አይ አሁን የመንግስት መግለጫ ይሄ ነው የመንግስት መግለጫን ማነበው ልብ አድርግ የመንግስት መግለጫ የዜና ፋይዳነቱ ሲገባይ ነው ይሄ አገር ተወረረ መልካው ተናጋ መብራት ጠፋ ናምን የሚባል ማስታወቂያ የህዝብ ማስታወቂያ ነው እሱን አሰማለሁ ግን ይሄንን አይ ኒውስ ወርዚ ሲሆን ነው ብሎ ማለት ቢቀር ተዘጋጅቶ ይቀርበልንን የመንግስት ዶክመንተሪ ደሞ በዶክመንተሪ ስም ይተባል ዶክመንተሪ እኮ አይደለም ዶክመንተሪ ለመባል አንቺት የበለጠ ታቂዋለሽ ዶክመንተሪ ማለት ምን ማለት እንደሆነ እና እንደዛ ያሉት ተዘጋጅቶ ይቀርበልንን እናቀርባለን ማለት ነበረባቸው። እንግዲህ ሚዲያው እንደዛ አይነት ነጻነት ሲኖረው መምረጥ ይጀምራል ማናገር ይጀምራል። በሌላ በኩል ደግሞ መረሳት የሌለበት መንግስት ባጠቃላይ አቃቤ ህግ በተለይ ለህዝብ ማሳወቅ የሚገባው ነገር አለ። እንዲህ አይነት ግፍ ተሰቋል እንዲህ አይነት አድርጓል ሳይነገር መክሰስ አይችልም። ኢንፎርሜሽን እኮ ነው የሚባለው የክስ ቻርጁ ሌላ ነገር ኢንዳይትመንት ይሉታል በሌላ ቋንቋ ኢንፎርሜሽን ነው የሚባለው። የዚህ የክሱ ዝርዝር በፐብሊክ ይሆናል። የኢትዮጵያ የመጀመሪያውን ኢህአዴግ እንውሰድና ኢህአዴግ የደርግ ባለስልጣናትን ለፍርድ ሲያቀርብ የፍርድ ባቀረበበት ጊዜ አቃቤ ህግን መስሪያ ቤት ሲያቋቁም እና ፍርድ ቤት ነጻነትን ሲያቋቁም ሰምኛለሽ የልዩ አቃቤ ህግን መስሪያ ቤት ሲያቋቁም የኢትዮጵያ ህዝቦች ባለፉት 17 አመታት በአምባገነኑ ደርግ ኢሰፓ መንግስት ሰብአዊና ፖለቲካ መብታቸው ተገፈው በከፍተኛ ጥቁና ፋሽስታዊ ስርዓት ቀንበር ስር መቆርቆዛቸውንና መሰዋታቸውን በመገንዘብ ብሎ እኮ ነው የጀመሩ። ይሄ በተከሳሾቹ ላይ ምናምን አደረገ ብለን ያን ጊዜ ተነገርን እንዴ? የሌሎቹ ይህንን ይለ ጅምላ ስለሆነ ያን ጊዜ በደርግ ጊዜ በአስራ ሰባት ነው ግፍ ተፈጽሟል አልተፈጸሙ? የታወቀ ነገር እኮ ነው። ግፍ መፈጸሙማ መሬት ላይ እየተደፋ ምን መለቱ? አሁን እነዛ ሰዎች ለፍርድ ቀረቡ፣ ግለሰባዊ ኃላፊነታቸውን ለመርማር ቀረበ እንጂ ያንን ግፍ መፈጸሙም ሆነማ እነ አምነስቲ ኢንተርናሽናል እነ ሂውማን ራይትስ ዎች ኢትዮጵያ ውስጥ ያሉት እየሞቱ እያለቁ ተነግረውታል። አሁን ጥያቄው እነዚህ ሰዎች ግለሰባዊ ኃላፊነት ለክስ የቀረቡት ግለሰባዊ ኃላፊነት ላይ ምን ይሉታል ፈረንጆቹ ኢንክሬዲብል ነገር የተሰራ መሆኑን በክሬዲብል አስረጃ የማይታመኑ ነገሮች ኢትዮጵያ ውስጥ መሰራታቸውን በሚታመንና በሚያሸንፍ ማስረጃ ለማረጋገጥ ማለት ነው። የማይታመኑ ነገሮች በ27 ዓመት ውስጥ የተሰሩ ለመሆናቸው ጥርጥር የለንም። ይህንን ሊክዱ አይችሉም ብለዋል እኮ ሰዎቻችንም ራሳቸው። ግፍ ተሰርቷል ራሳችን ባመጣ ነው እዛውም እየተደሰበሰበሰ በቋንቋ የመልካም አስተዳደር ችግር ምናምን ተቃውሞ የወጡትን በገፍ አስረናል ብለዋል እኮ። አሁን ለዚህ ተጠያቂ የሆነው ማን ነው የሚለውን ጥያቄ ለመመለስ እንደዚህ አይነት ነገር ይባላል። ስለዚህ በዛ ቋንቋ ንግግር ሲነገር በዚህ ቋንቋ የሚነገር ነው ማለት ያለብን እንጂ በሁለቱም አቅጣጫ ሲነገር የንግግር ነጻነትን ከኃላፊነት ጋር እናገናዝብ ነው እንጂ የንግግር ነጻነታችን ደግሞ የሌሎቹን ነጻነቶች ማለት የክብር መብትን፣ ፍትህ ማግኘት መብትን፣ ምን መብትን እንዳይረግጥ እናደርገው ነው እንጂ አይ ነገር የሚባል ነገር የለም። ዶክመንተሪው ይሰራ፣ ግን ዶክመንተሪውን የሚሰራ ቁጥጥር ይኖርበታል። የመንግስት ስልጣን ማለት ፈላጭ ቆራጭነት ማለት አይደለም። የመንግስት ስልጣን ማለት ወይም ህግ ማለት መረን ማለት ነው፣ ልጓም ማለት ነው። እና ሁሉም ቢሰባራ በየምናምኑ ቢባል ሚዲያው ኖ ይህን ኒውስ ወርዚ አይደለም አላቀርቡም ወይም ደግሞ ያቀረበክልኝን አስረጃ እንደዚህ አይነት ነገር እኔው ራሴ መርምሬ አደርጋለሁ ማለት የሚችል ቢኖር እንደዛ የሚል ቢኖር በኃላፊነት የሚሰራ ሚዲያ ቢኖር ችግር አይኖርም ነበር። ስለዚህ አሁን የሰዎቹ መብት ዳይሬክተር ካስተሳሰር ጀምሮ ዶክተር አብይም ሆነ ሌሎቹም መለቶ መለስ ዜናዊ ባለፈው ጊዜ የደርግ ሰዎቹን ለፍርድ ሲቀርቡ እነሱ የነፈጉትን ነገር ሳነፍክ
ለፍርድ እናቀርባቸዋለን። መርማሪ ኮሚሽነርን አቋቁሞ መርማሪ ኮሚሽነርን አቁም ብሎ 60ዎቹን በመግደል ፋንታ መርመረን ለፍርድ እናቀርባቸዋለን። እናንተ የነፈጋችሁትን በልጠን ከናንተ የምንታየው ምን ሐውልት ሰራን ምናምን ሰራን አይደለም ሐውልታችን የፍትህ ስርዓቱን መገንባት ነው ከተባለ ከነሱ በልጦ መታየት ልቆ መገኘት እነሱ የነፈጉትን መብት ማጎናጸፍ ለተከሳሾች ማድረግ ነው። አሁን ወይዚህናው ሲሰራ በሰዎቹ ላይ የቀረበባቸው ክስ ብቻ ማስረጃ ሆኖ እንዳይበይንባቸው የዚህ ተዛነፍ አስተያየት እንዳይወድቅባቸው ፍርድ ቤቶቻችን ነጻ ማድረግ ቡና የጠጣቸው የዳኛ ሚስት መጣ እንዶ ያሰውዬ ሲያዘዝን ባለች ቁጥር ባል ዳኛ ማይሸነፍ ማድረግ እንዲህ አለ ጠንካራ ዳኛ መሾም እንጂ አትናገሩ አትናገሩ ብሎ በየትኛውም ማቅጣጫ መከልከል አይቻልም። መናገርን ሙያዊና ፕሮፌሽናል በተለይ በእንትኖች በኩል ዳኞቻችንን ስንመርጥ እንደዛ ባለማ ዳኞቻችንን ስንመርጥ እማይሰሙ ማይለሙ ከፍርድ ቤቶች ማይናገሩም መዝገባቸው ላይ ብቻ ነው የሚናገሩት ችሎታቸው ላይ ነው ብቻ የሚናገሩት ከዛ ውጪ የለፈለፈ ዳኛ ሊሆን አይችልም። አለ ፕሮፌሽናል አሶሲዬሽን ላይ ያላቸው ትምህርትም ላይ ያላቸው የሚናገሩ አሉ። ዳኞቹ ራሳቸው እንደዚህ ፕሮፌሽን ውስጥ ሲገቡ አቁርቋይ ስራ ውስጥ አውቀው ይገባሉ መብታቸውን። እና ዳኛ የሚናገረው አደባባይ ላይ አይደለም እንደዚህ እንደኔ አይለፈልፍም ዳኛ ወንበሩና ችሎቱ ላይ ነው። ወንበሩና ችሎቱ ላይ የሚናገረው ደግሞ ለዓለም ነው የሚናገረው ለዓለም ብቻ ሳይሆን ለትውልድ ትውልድ ነው የሚናገረው በተለይ የመጨረሻው ፍርድ ቤት ላይ። እና እንዳልኩሽ ከባለፈው ጊዜ አንድ ሰውን ጉዳይ ብቻ አይደለም ጥፋተኛ ደ ጥፋተኛ አይደለም እንዴ አድርጋል እንዴ አድርገ በዚህ ረገድ በጣም ያልታደልን መናጥዮች የሆንበትን አንድ ምሳሌ ልንገርሽ። ይሄ በዳኝነት በመናምን ጉዳይ ላይ እንዴት አድርገን የጀመርነውን ነገር ጥሩ አድርገን የጀመርነውን ነገር አበላሽተነዋል። ለምሳሌ አንድ ኬዝ ልንገርሽ። ይሄ ጉዳይ የታየው በ1956 ዓመተ ምህረት ነው። 56 ዓመተ ምህረት አንድ ሰውዬ በ56 ዓመተ ምህረት የፖስታና ቴቴ ሚኒስትር ፖስታና ቴሌግራፍ እና ቴሌፎን ሚኒስትር ነው የሚባለው ይካሄዳሉ ከፍተኛው ፍርድ ቤት ሰራተኛ ናቸው ዛ እና ፖስታና ቴቴ ሚኒስትር ደሞዜን ቆርጦብኛል ደሞዜን እንድመልስልኝ ወደፊትም እንዳይቆርጥብኝ ይታዘዝልኛል። ፍርድ ቤቱ ምን ብሎ ወሰነ? አዎ እንዳትቆርጥበት ወደፊትም እንዳትቆርጥበት ይቆረጥክንበት ብሎ መለሰ። ማንን? የህገ መንግስቱ ያን ጊዜ 1948 ዓመተ ምህረት ህገ መንግስት እያለ ነው። ማናቸውም ሰው በንጉሰ ነገስቱ መንግስት ግዛት ውስጥ ልባድርግ ህይወቱን ነጻነቱን ወይም ንብረቱን ያለ ህግ አያጣም። እዚህ አሁን ገዥው ቃል ንብረቱን ያለ ህግ አያጣም። ምን ብሎ ፈረደ ፍርድ ቤቱ? ተከሳሹ ሚኒስቴር ወደፊት የከሳሽን ደሞዝ ከመቁረጥ እንዲታገዝ ትእዛዝ ሲሰጥለት ዘንድ የዚሁ ሚኒስተር ሰራተኛ የሆነው ከሳሽ ጥያቄ ለከፍተኛው ፍርድ ቤት አቀርቧል። ፍርድ ቤቱም ማንም ቢሆን እርሱ ከሳሽ፣ እርሱ ፈራጅ፣ እርሱ የፍርድ አስፈጻሚ መሆን አይገባውም ሲል ወሰነ። የአስተዳደር መስሪያ ቤት እንደ ፖስታና ቴቴ ሚኒስተር በሱና በሰራተኞቹ መካከል ያለውን ጉዳይ ራሱ ፈራጅ ሆኖ የሰጠውን ውሳኔ ራሱ የሚያስፈጽም ከሆነ ሌላው ወገን በህግ የተሰጠውን መብት ተጠብቆለታል ለማለት አያስደፍርም አለ። እና ከበደ የሚባል ሰውዬ ደሞዙ ይመለስለት ወደፊትም እንዳትቆርጥበትም አይደለም። ይሄ ለታሪክ የሚቀመጥና ነገ ፍርድ ቤቶቻችን መሰረት አድርጎ 27 ዓመት ሙሉ ምን ተፈርዶ ምን ተብሎ አይተናል እዚህ ሀገር? የለም። እንዲህ ብለን ጀምረን እንዲህ ብለን መሄድ ቋብይተን መሮጥ ስንጀምር የማራቶን ሩጫ ሚኒማም አሟላት ሲንጀምር ደርግ መጣ በላሸው ኢህአዴግም ሻላለሁ ብሎ መጥቶ በዛው ላይ ቀረ። እና ፍርድ ቤቶች ይህንን ብቻ ማድረግ አይደለም ስራቸው አንተ መልስለት አንተ መልስለት ቢሉ የመንደር ልጅና የመንገድ አሮጊት የምትወስነውን አይነት ነገር ብቻ አይደለም ለታሪክ የሚቆይ ጁሪስፕሩደንሱን የሚያበለጽግና ተተክሎ የሚቀር የህጉን ትርጉምም ነገ ተከታይ እንዲኖረው የማድረግ ውሳኔ የሚሰጥ የለንም። ይህንንም አይደለም በማድረግ ላይ ያለ ነው ዛሬ እንዲኖረን እንመኛለን። አብዱ የዛሬውን በዚሁ እንደምደመው እሺ አድማጮቻችን ከኛ ጋር ስለነበራችሁ እኔና አብዱ እናመሰግናለን። እኔም አመሰግናለሁ ማለት ነው።
ሸገር ካፌ ሸገር ካፌ ሸገር ካፌ ሻይ ቡና ትሽ ሻይ ቡና ትሽ አንዴ